የእግዚአብሔር ቃል ማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ሲናገር እንዲህ ይላል ብዙ ደዌዎችንም ዘይት እየቀቡ ፈወሳቸው በተቀባ ዘይት የሚጸለይበት ልዩ ጊዜ የፊታችን እሁድና ማክሰኞ በቢሾፍቱ አጥቢያ ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁላ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል ከቀባቱ ፍራት የተነሳ ቀንበር ይሰበራል ከጥንት ጀምሮ እግዚአብሔር አምላክ በተለያዩ ተፈጥሯዊ መገልገያዎች ህዝቡን ሲመራ ሲያድን ሲፈውስ እንደነበር ሁላ ዛሬም የከበደባችሁን ቀንበር ሁላ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላችኋል ኢን አፕላይ አንድ አንድ ሁለት ሶስት በቃ አለቀ ታያለም ይሆነው ያ ብዙ ሺህ ሰዎች ምስክርነት ይሆናል ጭንቅላቱ ላይ ነው በቃ የዘረገፍኩበት ጭንቅላቱ ላይ ማለት ከዛ ቀስ ያለ ነፍስ ዘራ ለጌታ ክብር ቀላል አይደለም እግዚአብሔር እሳት ያለበት የተቀባ ዘይት ነው አሜን ስለዚህ ለሁላችሁም ተዘጋጅቷል ይሄንን ለመውሰድ ተዘጋጁ አሜን አድራሻችን ቢሾፍቱ ቀበሌ 2 ቃጅማ ድልድይ የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን እሁድ ታኅሳስ 10 እና ማክሰኞ ታኅሳስ 12 ከጧቱ 1 ሰዓት ጀምሮ ሙሉ ቀን በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ ይሆናል ሁላችሁም ተጋብዛችኋል